ኢትዮጵያ ውስጥ እንደው እንዲህ አይነት ሰው ተፈጠሩብን አያቅም እውነት ለመናገር እንደዚህ አይነት ሰው አልተፈጠረብን እኔ የ6 አመቱን ወይም ያለፉትን ነገሮች ስገመግማቸው ነገሮች በሙሉ አፍጥጠው ወጥቷል ተገልጠው ወጥቷል አሁን በሽታውን ያወቅንበት እንጂ በሽታው የተፈጠረበት ጊዜ አይደለም ሰላም ጤና ይስጥልን ይህ የፈታ ይረፋድ መረጃ ነው አነጋጋሪና መደመጥ የሚገባቸውን ጉዳዮች መራርጠን ይዘናል መረጃውን በቅድሚያ እናስተዋውቅ የጠቅላይ ሚኒስትሩ የማህበራዊ አማካሪ ዲያቆን ዳንኤል ክብረት ከሰሞኑ በራሳቸው ማህበራዊ ሚዲያና በሌሎች ሚዲያዎች ብቅብቅ ይያሉ ነው በአንድ ቃለ ምልልሳቸው ላይ እነት ለመናገር ኢትዮጵያ ውስጥ እንዲህ አይነት ሰው ተፈጠሮብን አያውቅም ሲሉ ተናግሯል በአዲስ አበባ ከኮሪደር ልማት ጋር በተያያዘ ቅርሶች እየፈረሱ ነው በሚለው ጉዳይም ማብራሪያቸውን ሰጥተዋል በግሌዮታቸው ብዙ ትችቶች በሚደርሱባቸው የፖለቲካ አካሄዳቸውም ዙሪያ ዘርዘር አድርገው በማብራራት በቃ እውነታው ይሄ ነው ከዚህ በኋላ በዚህ መልኩ ተረዱኝ ሲሉም ተናግረዋል እኛ መረጃውን ዘርዘር አድርገን ወደ እናንተ ለማድረስ ይዘናል የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በባህር ዳር ከተማ በአምስት ምዕመናን ላይ ተፈጸመውን ግድያ ጨምሮ በክልሉ አጋጥሟል ያላቸውን ጉዳዮች የተመለከተ ይፋዊ መግለጫ አውጥቷል ምክር ቤቱ በአማራ ክልል በቀጠለው ውጊያ ከ80 በላይ ሙስሊሞች ተገድለዋል ብሏል መረጃውን ይዘናል በአማራ ክልል በመራብ ጎጃም ዞን ፍኖተ ሰላም ከተማ በደረሰ ተከታታይነት ያላቸው የቦምብ ጥቃቶች በርካቶች የተጎዱ መሆኑ የሚታወስ ሲሆን የሆስፒታል ዝርዝር መረጃዎችም ወጥተዋል እኛም በጥንቅራችን አካተናል ሩዋንዳ በኢትዮጵያ ባለስልጣናት እየተወደሰች ነው ከንቲባ አዳነችን ጨምሮ ጌታቸው ረዳ ስለ ሩዋንዳ ሲያነሳሱ ተሰምተዋል የኢትዮጵያን ቀልብ የሳበ በሩዋንዳ ምን አዲስ አለ መረጃው ይመለከተዋል ጋምቤላ ክልል ከፍተኛ አመራሮች ካላፊነት አንስተዋል ተከታታይነት ባላቸው ጥቃቶች በርካቶች በተገደሉበት ክልሉ ከፍተኛ አመራሮች ካላፊነት መነሳታቸው ተሰምቷል ዝርዝር መረጃውን ይዘናል በየለቱ የምንለቃቸው ትኩስ ዜናዎች እንዲደርሷችሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ይያልን ወደ ዝርዝሩ አለፍን በታሪክ እንደዚህ አይነት ሰው ተፈጠሮብን አያውቅም ዲያቆን ዳንኤል ክብረት አቋሚ ነው ከዚህ በኋላ ተረዱኝ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት ሰሞኑን በማህበራዊ ትስስር ሚዲያዎቻቸውም ሆነ በዋናው መንግስታዊ ሚዲያ ብቅብቅ ይያሉ ነው ጠቅላይ ሚኒስትሩ ለጉብኝት በሚሄዱባቸው ሀገራት አብረው ጉዞዎችን የሚያዘወትሩት ዲያቆን ዳንኤል ክብረት ከሰሞኑ ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ሩዋንዳ ተጉዟል ከዚያ ቀደም ብለው ከመንግስታዊ ብሔራዊ ቴሌቪዥን ጋር በነበራቸው ቆይታም በርካታ ጉዳዮችን አነሳስተው ሐሳባቸውን ሰጥተዋል እኔ ብዙ ሰው ወደ መንግስታዊ ኃላፊነቶች የመጣው መሰለው በለውጡ ዘመን ያሉት ዲያቆን ዳንኤል እኔ ከለውጡ በፊት ውስም በሆኑ መንግስታዊ ኃላፊነቶች ውስጥም ሳገለግል ነበር በማለትም የኢትዮጵያ ፕሬስ ቦርድ ኃላፊ ሆንኩትም አሁን በስልጣን ላይ ካለው መንግስት በፊት ነው ሲሉም ነው የተናገሩት ዲያቆን ዳንኤል ወደ መንግስታዊ ኃላፊነት ከመጡ በኋላ በሚናገሯቸው ንግግሮችና በማህበራዊ ትስስር ሚዲያዎቻቸው በሚያሰፍሯቸው ሐሳቦች ዙሪያ በርካታ ተቃውሞዎች የሚሰሙባቸውና ትችቶችም የሚሰነዘሩባቸው ሲሆን እሳቸው ግን አመኛ የማደርገው ነገር ነው ምንም ነገር ሳደርግ መነሻ ያቋሚ ነው ነገሮች ከአቋሚ የሚመነጩ ናቸው ሲሉም ነው የተናገሩት ዲያቆን ዳንኤል ክብረት በዚህ ማብራሪያቸውም ከድሮ ጀምሮ ላመንኩበት እምነትና እውነት መቆም የሚል መርህ አለኝ በእርግጥ እስካምንበት ድረስ ብዙ ልመረምርና ጊዜ ሊወስድብኝ ይችላል ነገር ግን ካመንኩበትና እውነት ነው ብዬ ከተቀበልኩት በኋላ ግን ለዛ ላመንኩበት ቆማለሁ ይሄ ዋጋ ሊያስከፍል ይችላል ለኔ ሰማዕትነት ማለት ለሚያምኑት እውነት የሚከፈል ዋጋ ማለት ነው እውነት ከሌለ ሰማዕትነት የለም ለኔ መቆሚያ አቋም ጉዳይ ነው ሰው አቋም ከሌለ ቆሞ አይሄድም ማለት ነው ሲሉ ነው የተናገሩት ሰው ነገሮችን አጎንብሶ ሊያሳልፍ ይችላል በማለትም እኔ ግን በዚህ አልስማማም ሰው ነገሮችን ማሳለፍ ያለበት በአቋም ነው ችግሩ ሲመጣ ጎንበስ ብሎ አሳልፎ ከዚያ ችግሩ ሲያልፍ ቀና ማለት ትክክል አይደለም ጥያቄው መሆን ያለበት ጎንበስ የተባለው ችግሩን ማን እንዳያሳልፈው የሚለው ነው ሰውን ሰው የሚያደርገው አቋም ነው በማለት እሳቸው ያሉበትም የሚያደርጓቸውም ነገሮች በሙሉ ከራሳቸው የግል አቋሞች የመነጩና አምነውባቸው የሚሰሯቸው ስራዎች መሆናቸውን አስረግጠው ሲናገሩ የተደመጡት ዲያቆን ዳንኤል ክብረት በዚህ ቃለ ምልልሳቸው ከዚህ ውጪ በኢትዮጵያ ባሉ ሳስላሉ ችግሮችም ሐሳባቸውን የሰጡ ሲሆን በዚህ ማብራሪያቸው እኔ የምገነዘበው ኢትዮጵያ ውስጥ ችግር አለ ነገር ግን በሚባለው መጠን በተጋነነበት ሁኔታ ግን አይደለም ነገር ግን መፍቴ እንዳመጣ የሚያስገድድ ነው ሲሉ ነው የተናገሩት ሰሞኑን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት 6ኛ ዓመት በዓል በፓርቲውና በመንግስት በተለያዩ ዝግጅቶች የተከበረ ሲሆን ስላለፉት 6 ዓመታት ሂደቶች ጥያቄ ቀረበላቸው ዲያቆን ዳንኤል ያለፉት 6 ዓመታት ስገመግማቸው ነገሮች በሙሉ አፍጥጠውና ተገልጠው ወጥተዋል አሁን በሽታውን ያወቅንበት እንጂ በሽታው የተፈጠረበት ጊዜ አይደለም ሲሉም ነው የተናገሩት
ከቅርስ ጋር በተያዘ በተለይ ከሰሞኑ በአዲስ አበባ የኮሪደር ልማቶች ጋር በተያዘ በርካታ ክርክሮች ሲነሱ የከረሙ መሆኑ የሚታወስ ነው። ቅርሶች ፈረሱ፣ የታሪክ ማስታወሻዎች ተደመሰሱ፣ ጠፉ የሚሉ ቅሬታዎች በተለይም ከፒያሳ ፈረሳ ጋር በተያዘ ሲነሱ ቆይተዋል። ጉዳዩ አሁንም ድረስ ብዙ እያከራከረ የቀጠለ ሲሆን ዲያቆን ዳንኤል በዚህ ዙሪያ መንግስታቸውን ደግፈው ጠበቃ አድርገውም የመከራከሪያ ሀሳባቸውን ሲያቀርቡም ተደምጠዋል። በዚሁ ማብራሪያቸውም ሁሉ ነገር ቅርስ ነው የሚለውም ሆነ ቅርስም የለም የሚለውም ስህተት ነው። ሁሉም የድሮ ነገር ሁሉ ቅርስ አይደለም። አንድ ነገር ቅርስ የሚባልበት የራሱ የሆነ መመዘኛዎች አሉት። በዚህ አዲስ አበባ የኮሪደር ልማትም በስህተት የተፈጠረ ነገር ይኖራል ካልተባለ በስተቀር አካባቢው ነው አለማት ቅርስን ከማልማት ጋር ተያይዞ እንዲሰራ ነው የተደረገው። ጠቅላይ ሚኒስትሩም ለቅርስ ስሱ ናቸው። ኢትዮጵያ ውስጥ ሆን ብሎ ቅርስና ታሪክ ለማጥፋት የሚሰራ ማንም ኢትዮጵያ የለም። በየትኛውም የኢትዮጵያ መንግስት ታሪክ ውስጥ እንደዚያ የተደረገበት ሁኔታ የለም በማለትም ንጉሱ ከስልጣን ሲወርዱ የቤተ መንግስቱን ቅርስ የጠበቁት አጼ ኃይለስላሴን ያወረዱት ወታደሮች ናቸው። አቶ መለስ ያ ቅርስ ከቤተ መንግስቱ እንዲወጣ ብዙ ተጎትጉተው ነበር። እሳቸው ግን እንደውም ቅርሱ በአግባቡ እንዲጠበቅ ነበር ያደረጉት። አቶ ዲያቆን ዳንኤል በኢትዮጵያ ቅርስ የሚያጠፋ መሪ አልተፈጠረም ሲሉም ነው የተናገሩት። በዚሁ ማብራሪያቸው እውነት ለመናገር ኢትዮጵያ ውስጥ እንዲህ አይነት ሰው ተፈጥሮብን አያውቅም፣ እንዲህ አይነት ሰው አልተፈጠረብንም ሲሉ ተደምጠዋል። ኢትዮጵያ ውስጥ እንደው እንዲህ አይነት ሰው ተፈጥሮብን አያውቅም። እውነት ለመናገር እንደዚህ አይነት ሰው አልተፈጠረም። በቀጣዩ ርዕሳችን ሩዋንዳ በኢትዮጵያ ባለሥልጣናት እየተወደሰች ነው። ጌታቸው ረዳ ስለ ሩዋንዳ ያጋረው መረጃ። ሩዋንዳ እንደ አውሮፓ አቆጣጠር በ1994 ዓ.ም የተፈጸመውን የዘር ማጥፋት 30ኛ ዓመት መታሰቢያ ከሰሞኑ እያሰበች ነው። ወደ 1 ሚሊዮን የሚጠጋ ሕዝብ ያለቀበትን የዘር ማጥፋት ሰለባዎች መታሰቢያ ከእሁድ ጀምሮ በዋና ከተማዋ ኪጋሊ እየተካሄደ ነው። በጠቅላይ ሚኒስትር አብይ የተመራ ቡድን ወደ ኪጋሊ ተጉዞ መታሰቢያ በዓሉን ተጋርቷል። ከንቲባ አዳነችን ጨምሮ የጠቅላዩ ጽህፈት ቤት ሰራተኞችና አማካሪዎች ጉዞውን ተቀላቅለው ነበር። ሩዋንዳ ከዘር ጭፍጨፋ ወደ ልማት ያደረገችው ጉዞ በኢትዮጵያ ባለስልጣናት እዚህም እዛም እየተሞገሰ ይገኛል። ከንቲባ አዳነች የኪጋሊ መሰል መንገዶች፣ ወክዌዎች አዲስ አበባ ላይ በቅርቡ ይኖሩናል ሲሉ አንድ ቪዲዮ አጋርተዋል። በከተማ ልማት ጉዳይ ከሩዋንዳ ጋር በጋራ ለመስራት ተፈራርመናል ሲሉም ተደምጠዋል። ኢትዮጵያ ሩዋንዳን ያህል ባይሆንም የከፋ እርስ በርስ ጦርነትና ግጭት ላይ መጠመዷ አሁን ሩዋንዳ ከደረሰችበት ልማት አንጻር ባለስልጣናቱ ትምህርት ወስደናል አይነት መልእክት ያስተላለፉ መስሏል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳም ሩዋንዳን በተመለከተ አለመስማማት አይቻልም ሲሉ አንድ ጽሑፍ አጋርተዋል። ኢትዮጵያ አሜሪካ የሕክምና ባለሙያ ኑሯቸውን ከአሜሪካ ወደ ሩዋንዳ የቀየሩበትን ታሪክ ይመለከታል። ፕሮፌሰር ሰናይት በኮቪድ ጊዜ ጥቁር አሜሪካዊ ጆርጅ ፍሎይድ በፖሊስ አንገቱ ተረግጦ የመገደሉ አሰቃቂ ክስተት ለጥቁር ሰው ደህንነትና ዋስትና ወደምትሰጥ አገር እንዲሰደዱ እንዳደረጋቸው ያነሳሉ። ለዚህም የዘር ማጥፋት ታሪክ ያላትን ሩዋንዳ መምረጣቸውን በጽሑፋቸው ያነሳሉ። ላለፉት 30 ዓመታት ታሪክን የመመርመር መነጋገርና መተማመን ላይ የደረሱ የሩዋንዳ ዜጎች ሀገራቸውን ወደ ልማት ጎዳና እንዴት እንደመሯት ይመሰክራሉ። ልጄ በምሽት በኪጋሊ ጎዳናዎች ቢዘዋወር ለደህንነቱ አልሰጋም። ሴቷ ልጄ ኩሌታዋን እየነዳሽ መንገድ ብትጫወት የሚያሰጋኝ የለም ሲሉ ከዘር ማጥፋት የተሻገረችው ሀገር እንዴት ሰላማ የተጠበቀ ለዜጎቿ ደህንነት የተሟላ ወደ መሆን እንደመጣች ይመሰክራሉ። ሩዋንዳ በኢኮኖሚም እጅጉን ቀድማ ሄዳለች። የቱሪስት መስህብ የሆኑ አውሮፓን የሚያስንቁ ሰው ሰራሽና የተፈጥሮ ወንዞች፣ ተራሮች፣ ሳፋሪዎች፣ በርካታ ፕሮጀክቶች አምር የተሰሩባት ሀገር ሆናለች። ሩዋንዳ ግብርናዋ ሙሉ በሙሉ ያዘመነች ሲሆን በቴክኖሎጂና ኮሚኒኬሽን ላይ ትልቅ ኢንቨስትመንት አድርጋለች። በድህነት ውስጥ የሚኖሩ የሩዋንዳ ህዝብ ከ75% ወደ 40% በጥቂት ዓመታት ውስጥ መጠኑ ቀንሷል። ትምህርት በሩዋንዳ ቅድሚያ የሚሰጠው ጉዳይ ሆኗል። ኪጋሊ በዓለማችን ካሉ ንጹህና ያማሩ ከተሞች አንዷ ሆናለች። የከፋ ኢሰብአዊነት ጥግ ያየችው ሩዋንዳ አሁን የታሪክ ጠባሷ እየሻረ መሆኑን ፕሮፌሰር ሰናይት በጽሑፋቸው አስፍረዋል። ጌታቸው ረዳ ለመስማማት አይቻልም ሲሉ ጽሑፉን አጋርተውታል። ሩዋንዳ እንዲህ ከሆነች እኛም ተስፋ አለን የሚል መልእክት የያዘ ይመስላል። ወደ ቀጣይ መረጃ ስናልፍ የፍኖተ ሰላም የቦምብ ጥቃቶች የሆስፒታሎች ዝርዝር መረጃ። በአማራ ክልል ከሰሞኑ በቦምብ ፍንዳታዎችና በጥይት በርካታ ሰዎች የሞትና የአካል ጉዳት ደርሶባቸዋል። በፍኖተ ሰላም ለሁለት ተከታታይ ጊዜያት በትምህርት ቤትና በገበያ ስፍራ በደረሰ የቦምብ ጥቃት በርካታ ሰዎች የተጎዱ መሆኑን የሰሞኑ ዘገባዎች ማመልከታቸው አይዘነጋም። ከዚሁ ጋር በተያያዘ ለመሆኑ ከጥቃቶቹና ከጉዳቶቹ በኋላ ያለው ሁኔታ ምን ይመስላል የሚለውን በተመለከተ ቢቢሲ ከሆስፒታል ምንጮች ያሰባሰበውን አንድ መረጃ አጋርቷል። ቢቢሲ በዚሁ ዘገባ የምዕራብ ጎጃም ዞን ዋና ከተማ በሆነችው ፍኖተ ሰላም ከተማ በሁለት ቀናት ልዩነት ለሁለተኛ ጊዜ በፈነዳ ቦምብ 27 ሰዎች መጎዳታቸውን የፍኖተ ሰላም ጠቅላላ ሆስፒታል ምንጮች ይነግረውኛል ብሏል። ፍንዳታ የተፈጸመ የከተማዋና ጎራባች ወረዳ ነዋሪዎች በየሳምንቱ ቅዳሜ በሚገበያዩበት ሳምንታዊ ገበያ ስፍራ ላይ መሆኑን ስማቸው እንዳይጠቀስ የጠየቀ የከተማዋ ነዋሪ ለቢቢሲ ተናግረዋል።
የመንግስት ኃላፊዎች የቦምብ ጥቃት ሊፈጸም ይችላል የሚል ስጋት መኖሩን በመጥቀስ ነዋሪዎች እንዳይሰበሰቡ ሲናገሩ እንደነበር ያስታወሱት ነዋሪው በዕለቱም የጸጥታ ኃይሎች በገበያ ስፍራው ላይ ፓትሮል እያደረጉ እንደነበር ነግረውኛል ሲልም ቢቢሲ በዚሁ ዘገባው አመልክቷል። ይሁንና የጸጥታ ኃይሎች ከስፍራው ከሄዱ በኋላ ቦምብ ፍንዳታው ማጋጠሙን ነግረውኛል ያለው ቢቢሲ ጥቃቱ በማን እንደተፈጸመ እንደማይታወቅ ነዋሪዎቹ የነገሩት መሆኑንም ነው ያከለው። በዚህ ጥቃት አደጋ የደረሰባቸው 27 ንጹሃን ሰዎች ከቀኑ 4 እስከ 8 ሰዓት ባለው ጊዜ ውስጥ ለሕክምና ወደ ፍኖተ ሰላም ጠቅላላ ሆስፒታል መምጣታቸውን በዕለቱ በስራ ላይ የነበረው የሆስፒታሉ ሐኪም ለቢቢሲ ተናግረዋል። ጉዳት ከደረሰባቸው ሰዎች መካከል 6 ያህሉ ሴቶች መሆናቸውን የገለጹት የጤና ባለሙያው ከአንድ ሰው በቀር ሁሉም የደረሰባቸው ጉዳት ቀላል ሊባል የሚችል መሆኑን ጠቅሰዋል። ከ27 ሰዎች ውስጥ አይናቸው በመጎዳቱ ሪፈር የተባለው አንድ አርሶ አደር መኖራቸውን የገለጸው ቢቢሲ ሌሎች ታክመው ወደ ቤታቸው የተመለሱም አሉ ሲሉም የሆስፒታል ምንጮቹ መረጃውን ያደረሱት መሆኑን በዘገባው አክሏል። ከዚህ ውጪም የሆስፒታል ምንጮቹ ከፍተኛ ጉዳት የደረሰባቸው አርሶ አደር ለተጨማሪ ሕክምና ወደ ባህር ዳር ከተማ መላካቸውን የገለጹለት መሆኑንም አክሏል። የቅዳሜ ዕለቱ ክስተት በሁለት ቀናት ልዩነት ውስጥ በፍኖተ ሰላም ከተማ የተፈጸመው ሁለተኛው የቦምብ ጥቃት ነው። ሐሙስ መጋቢት 26 2016 ዓ.ም በከተማ በሚገኘው ዳሞት መሰናዶ ቁጥር 1 ትምህርት ቤት ላይ በተፈጸመ ተመሳሳይ ጥቃት 32 ተማሪዎች ጉዳት እንደደረሰባቸው የምዕራብ ጎጃም ዞን አስታውቆ ነበር። የፍኖተ ሰላም ከተማ አስተዳደር ፖሊስ ጽፈት ቤት ኃላፊ የሆኑት ምክትል ኮማንደር ሙሉ ዓለም ገሰሰን የጠቀሰው የዞኑ መረጃ እንደሚያመላክተው በዚህ ጥቃት 6 ተማሪዎች ከባድ ጉዳት ደርሶባቸዋል። ቢቢሲ ያነጋግራቸው የፍኖተ ሰላም ጠቅላላ ሆስፒታል ባለሙያ እንደሚገልጹት በዕለቱ ጉዳት ደርሶባቸው ወደ ሆስፒታሉ የመጡ ተማሪዎች ቁጥር 24 ናቸው። ከነዚህ ተማሪዎች ውስጥ 6ቱ ለተጨማሪ ሕክምና ወደ ባህር ዳር ከተማ መላካቸውን አስታውሰዋል። በአሁኑ ሰዓት ሐሙስና ቅዳሜ ዕለት ባጋጠሙት ፍንዳታዎች ጉዳት የደረሰባቸው 4 ገደማ ሰዎች በሆስፒታሉ ሕክምና ላይ እንዳሉ የሕክምና ባለሙያ አስረድተዋል። በቀጣይ መረጃ፣ ከስልጣን የተነሱት አመራሮች። ጋምቤላ ክልል ከፍተኛ አመራሮች ከኃላፊነት አንስተዋል። ተከታታይነት ባላቸው ጥቃቶች በርካቶች በተገደሉበት ክልሉ ከፍተኛ አመራሮች ከኃላፊነት መነሳታቸው ተሰምቷል። በጋምቤላ ክልል ሰሞኑን ተከስቶ በነበረ የጸጥታ ችግር በመንግስትም ሆነ በፓርቲ የተሰጣቸውን ተልዕኮ በአግባቡ አልተወጡም ያላቸውን 4 ከፍተኛ አመራሮች ከኃላፊነት ማንሳቱን አስታውቋል። ከኃላፊነታቸው የተነሱት 3ቱ የክልል አመራሮች ሲሆኑ አንዱ የዞን አመራር መሆኑን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ትላንት መጋቢት 30 ቀን 2016 ዓ.ም በወጣው መግለጫ አመላክቷል። የክልሉ መንግስት እንደገለጸው ከኃላፊነታቸው የተነሱት 3ቱ የክልል አመራሮች የክልሉ ፍትህ ቢሮ ኃላፊ አቶ አኳዩ ቡቲ፣ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ቾልኩን፣ የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር አቶ ቢተው ዳክ ሲሆኑ ሌላኛው ተሰናባች የኑዌር ብሔረሰብ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ቡኝኤል ናቸው ተብሏል። የክልሉ መንግስትና ፓርቲ የሰጣቸውን ኃላፊነት መወጣት ባልቻሉ አመራሮች ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ሲል ቢሮው ባጋራው መግለጫ ገልጿል። በጋምቤላ ክልል ባሳለፍነው ሳምንት አርብ መጋቢት 27 ቀን 2016 ዓ.ም ፓኒዱክ በሚባል የተፈናቃይ ካምፕ ላይ ማንነታቸው ባልታወቀ ታጣቂዎች በተፈጸመ ጥቃት 10 ሰዎች መሞታቸውና 19 ሰዎች መቁሰላቸውን የካምፑ ኃላፊ መግለጻቸው ይታወሳል። በክልሉ መዲና ጋምቤላ ከተማ አንድ የትራፊክ ፖሊስ አባል በጥይት መመታቱን ተከትሎ ክልሉ በሰላም እጦት ሲታመስ መቆየቱ ተዘግቧል። ወደ ቀጣይ መረጃ ስናልፍ ከ80 በላይ ሰዎች ተገድለዋል። ምክር ቤቱ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በባህር ዳር ከተማ በ5 ምዕመናን ላይ የተፈጸመውን ግድያ ጨምሮ በክልሉ አጋጥመዋል ያላቸውን ጉዳዮች የተመለከተ ይፋዊ መግለጫ አውጥቷል። የአማራ ክልል እስልምና ጉዳዮች ምክር ቤት ትላንት ማምሻውን በሰጠው ይፋዊ መግለጫ በክልሉ በቀጠለ ውጊያ ህዝበ ሙስሊሙ ዋጋ እየከፈለ ነው ብሏል። ባለፉት 8 ወራት በአማራ ክልል በመንግስትና በታጣቂ ቡድኖች መካከል የተፈጠረው ግጭት ህዝቡን እጅግ የከፋ ዋጋ እያስከፈለው መሆኑን ገልጿል። በዋናነት በሙስሊሞች ላይ እየደረሰ ያለው ግፍ፣ መፈናቀል፣ ዘረፋ፣ መታገትና መገደል ከጊዜ ጊዜ እየተባባሰ በመሄድ ላይ ነው ብሏል። ሌላ ትርጉም እንዳይሰጠው ብለን በሆደ ሰፊነት ብንታገስም ጉዳዩ ከቀን ወደ ቀን ንጹሐን ዜጎችን በማገትና በመሰወር እንዲሁም በመግደል የክልሉን ህዝብ በተለይ ሙስሊሙን ማህበረሰብ መከራ ውስጥ ጨምሮታል ሲል ምክር ቤቱ አስረድቷል። ከትላንት በስቲያ መጋቢት 29 የተፈጸመውን ግድያ ጨምሮ በክልሉ በህዝብ በሙስሊሙ ላይ ተፈጽመዋል ያለውን በደል ምክር ቤቱ በዝርዝር አመልክቷል። ከትላንት በስቲያ መጋቢት 29 2016 በባህር ዳር ከተማ ቀበሌ 14 የመቅሪብ ሰላት ሰግድ ወደ ቤታቸው በሚሄዱ አማኞች ላይ ማንነታቸው ያልታወቁ የታጠቁ ኃይሎች 4 የአንድ ቤተሰብ አባላትና አንድ ጎረቤታቸውን በመግደል ተሰውረዋል ያለው ምክር ቤቱ እንዲሁ ከሁለት ቀናት በፊት መጋቢት 28 2016 ዓ.ም በጎንደር ከተማ ማክሰኝት አካባቢ 4 ሙስሊሞች ተገድለዋል ሲል አክሎ ገልጿል። ከትላንት በስቲያ መጋቢት 29 2016 ዓ.ም በተመሳሳይ በሞጣ ከተማ አንድን ወጣት ካገቱ በኋላ ቤተሰቦቹን በማስፈራራት 300 ሺህ ብር ተቀብለው ታጋቹን በአሰቃቂ ሁኔታ ገድለው ጥለውታል ሲል የገለጸው ምክር ቤቱ
በቢቻና ከተማ ከሶስት ቀናት በፊት መጋቢት 26 2016 ዓ.ም ተመረተ ንጹሃን ባልና ሚስት ለምን ለመንግስት ግብር ከፈላችሁ ተብሎ በግፍ ተገድለዋል ብሏል። ምክር ቤቱ በአጠቃላይ በክልሉ በተለያዩ ቦታዎች ባለፉት 8 ወራት ከ80 በላይ ሙስሊሞች መገደላቸውን፣ በ10 ሺዎች የሚቆጠሩ ሙስሊሞች መፈናቀላቸውን፣ 47 ሰዎች መታገታቸውንና ከ260 በላይ ዘረፋዎች መፈጸማቸውን አሳውቋል። መግለጫው ይህን ዘረፋ፣ ብዙ ስቃይና እንግልት፣ መገደልና መፈናቀል በጽኑ እናወግዛለን ብሏል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ይህን እኩይ ተግባር ለማስቆም መንግስት፣ ሰላማዊ የክልሉ ህዝብ፣ የሌላ እምነት ተከታይ ወገኖች፣ የሃይማኖት አባቶች እንዲሁም ጉዳዩ የሚመለከታቸው አካላት በሙሉ የበኩላቸውን እንዲወጡ ሲል በመግለጫው ጥሪ አቅርቧል። በመጨረሻው መረጃችን የሶማሌ ክልል ጸጥታ ኃይሎች የአልሸባብ አባላትን መያዛቸውን ገለጹ። የሶማሌ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ጠይብ አህመድ ትላንት በሰጡት መግለጫ በክልሉ ሁከትና ሽብር ለመፍጠር ሲንቀሳቀስ የነበሩ የአልሸባብ አባላት በቁጥጥር ስር መዋላቸውን የገለጹት ኃላፊው እንዲህ አይነት እኩይ ተግባር ለመፈጸም የሚንቀሳቀሱ አካላትን በማጋለጥ በኩል ሰላም ወዳዱ የሶማሌ ክልል ህብረተሰብ፣ በተለይም ባለ ሆቴሎችና የንግዱ ማህበረሰብ ሚና ከፍተኛ መሆኑን ገልጸው ይህ ተግባር ተጠናክሮ እንዲቀጥል ማሳሰባቸውን ተገልጿል። የመረጃ ምንጩ ቢሮውን ጠቅሶ እንዳስነበበው የንግዱ ማህበረሰብ ሀገርና ኢኮኖሚ የሚጎዳ ህገ ወጥ ንግድ ላይ ባለመሳተፍ የተሳተፉ አካላትንም ለህግ አካላት በመጠቆም የድርሻውን መወጣት እንደሚገባው የቢሮ ኃላፊ ማሳሰባቸውን ገልጾ፣ በሌላ በኩል አደገኛ የሆነውና እየተስፋፋ የመጣ የአደንዛዥ እጽ ዝውውር መኖሩንና በዚህ ላይም የጸጥታ አካላት አስፈላጊ የሆነውን ክትትልና እርምጃ እየወሰዱ መሆኑን መናገራቸው ተዘግቧል። በዚህ ሀገርና ትውልድ በሚያመክን ተግባር ላይ በየትኛውም ደረጃ በሚሳተፉ ላይ የክልሉ መንግስትና የጸጥታ አካላት የማያዳግም እርምጃ እንደሚወስዱ ኃላፊ ማስጠንቀቃቸውን ከመግለጫው ለመመልከት መቻሉን የመረጃ ምንጩ አስታውቋል። ሆኖም ስለታሰሩት የአልሸባብ አባላት በደፈናው መናገር ውጪ ዝርዝር መረጃው አልተሰማም። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።